የዓለም ምግብ ፕሮግራም ምንም እንኳን ሰብአዊ እርዳታ እያቀረበ ቢሆንም በዩክሬን እየተካሄደ ያለውን ጦርነት ምክንያት ለጋሽ ድርጅቶች ለሌሎች አካባቢዎች የሚያደርጉትን የገንዘብ ድጋፍ እያሽቆለቆለ እንዲመጣ ምክንያት መሆኑን የግሎብ ኒውስ ኔት ዘገባ ያስረዳል። አብዛኛውን ትኩረትና የገንዘብ ድጋፍ ዩክሬንን ለመርዳት እየዋለ መሆኑን ያመለከተው ዘገባው ይህም ተገቢና መሆን ያለበት እንደሆነ አስረድቷል። ምክንያቱም በዩክሬን እየታየ ያለውን ቀውስ ጭምር አሳሳቢ በመሆኑ ነው ይላል። የዓለም ምግብ ፕሮግራም 70% የሚሆነውን ስንዴ ከዩክሬንና ከሩሲያ በማስመጣት ለተረጂዎች የምግብ እርዳታ ሲያቀርብ መቆየቱ ያመለከተው ዘገባው አሁን ግን የእህሉ ምንጭና የገንዘብ ድጋፍ እየደረቀ መምጣቱን አመልክቷል። የችግሩን አሳሳቢነት በመገንዘብ ድርጅቱ ለተረጂዎች የሚያቀርበውን የእህል እርዳታ በተመለከተ በሚቀጥሉት ወራት አንዳንድ ለውጦች እንደሚደረግ አስታውቋል። የዓለም ምግብ ፕሮግራም ለእርዳታ የሚውልን በስንዴ ላይ ያለውን ጥገኝነት በመቀነስ ከስንዴ ውጭ ባለ እህልና ጥራጥሬ ላይ እንደሚያተኩር ይኸው የግሎብ ኒውስ ኔት ዘገባ ያስረዳል። ይህ በእንዲህ እንዳለ በትግራይ ያለውን ጦርነት እንዲሁም የተከሰተው ድርቅ ለኢትዮጵያ ሰብአዊ ቀውስ መባባስና በእንቅርት ላይ ጆሮ ደግፍ ሆኗል ብሏል ዘገባው። በትግራይ የጄኖሳይዱ ጦርነት በገፍ መፈናቀልን ያስከተለ ክስተት ተፈጥሯል ያለው ዘገባው በትግራይና በተቀረው የኢትዮጵያ ያለውን የረሃብ አደጋ በዓለማችን እንደ ፈረንጆቹ አቆጣጠር በ1930ዎቹ ከታየው ኢኮኖሚያዊ ቀውስ አመሳስሎታል ዘገባው። የኢትዮጵያው ሁኔታ ከያኔው ሲታይ ማብቂያ ያለው አይመስልም። የትግራይ መንግስት ፕሬዝዳንት ትናንት ለተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ በጻፉት ግልጽ ደብዳቤ ዛሬ ኢትዮጵያ ለማህበራዊ ኢኮኖሚያዊና ፖለቲካዊ ቀውስ መዳረጓንና ይህም ለትውልድ የሚተርፍ ቀውስ ማስከተሉን ማመልከታቸው ይታወሳል።